Ladies and gentlemen, boys and girls, and goody, real talk. This is back at it again. Thank you, bro. በጣም አምሮባችኋል። ዛሬ ሱት ነው የለበስነው ገባ ዝም ብለ ፍሪክ ፍራንክ ልጅ ዝም ብለ አሌክሶይዳ ማባ የኔ ጌታ ሱት ማይ አምሮባችኋል። አይ ነው አንድ ነገር ማለት ፈልገው ምንድነው ላስት ታይም ሴቶች የነበረበት ቀረጻ ነበር አሁን አንድ ነበር ግን ይሄን ያል ላይክ ኢንትሮዲዩስ አትደራረግም ስለዚህ አሁን ላይ ሴቶች ራሳቸውን ኢንትሮዲዩስ ቢያደርጉና ወደ 100% እነት ነው አዎ እኛም ስለማናውቃቸው አዎ እኛም እንግዶች ናቸው እና ያው ፎር ኤቭሪባዲ ብንተዋወቅ አሪፍ ነው ማለት ነው ሶ ስሞን አልሰማነውም ስሞን አልሰማውም ሪል ቶክ አዲስ ኦዲዮ ችግር ስሞን አልሰማነውም ግን ተብለጽ ብለናታል ተብለጽ ይህን ከጠጡ በኋላ ነው የሚቀርጹት ወይስ ከቀረጹ በኋላ ነው የሚጠጡት? እኔ እንደኔ ጠጥተው ነው የሚቀርጹት ብዬ እገምታለሁ። ጓደኛ መሆን ይችላሉ? አረና ወንድ ጓደኛ ቢኖርኝ ችግር የለም። ይሄ ራስን ማሳመን ጉዳይ ነው ማለት ግን ሴት ቤስት ፍሬንድን ራሴን ስላሳመንኳት ጓደኛ ይሆነች ብዙ ነገር አላራት ይችላል አይደለ? ስለዚህ አን ወንድ ደግሞ እንደሷ ከሆነልኝ ምን ችግር አለ? እኔ የሆነ አይነት ሳይን ካላሳየሁት የሆነ ነገር እንትን ካላልኩት አት ሙሉ ነገርን ሼር አረኩት ማለት ነው ልጅ ለኔ ይደግፈኛል ስፔሻሊ ስለ ቦይፍሬንድ ካማከርኩትና ጥሩ ሪስፖንስ ካለው ለኔ ምን አገባው ላይክ ምን አገባው ሰላንቺ ቦይፍሬንድ እሱ እኔ በመጀመሪያ ሴትና ወንድ ጓደኛ መሆን አይችልም ብዬ ነው ማስበው ወይ ቦይፍሬንድ ነው ወይ ጋርልፍሬንድ ነው ምንድነው ወይ የሷን ችግር የምትሰማው በነዛ ለምንድን ነው ፎር ዋት ይወጣላ የኔ ቦይፍሬንድ ችግር ከሱ ጋር አለሌ ማነው ባሽ ወገንሽ ነው ለምን ዋይ ናት ለምን አይሆንም ለምን ቦይፍሬንድ ለምን አይሆንም እኔ ስላለኝ ነው ቤስ ወንድ ቤስ ፍሬንድ አለኝ እና ተቀይሮብኝም ማያቀም ሜቢ ስላልተቀየረብኝ ነው እንችላለን እኛ ወንዶች ማለት ነው እንቀየርበት ታይም አውት ኦፍ ኖዌር ሁለተኛ ደረጃ ይሄ ጓደኛ የምትይው ቦይፍሬንድ ስትይ ቦይፍሬንድ ሽማፋጣሽ የመጀመሪያው እሱ ነው። ያ 100% ወለት ነው። በ10 አመት ውስጥ አንድ ቦይፍሬንድ ነበርሽ? አንድ ቦይፍሬንድ። አንዱን ቦይፍሬንድ ስትለያዩ ምክር ምን ይመስላል? ተለያዩ ነው ያለሽ ወይስ? እኔ ነኝ የሚሰማው። አንቺ ነሽ የሚሰማው? አዎ ከዛ ግን አንቺ ምን ተለያዩ ስለምፈልጉ ስለምትፈልጊ እሱ ደግሞ ምን አረጋ? ተለያዩ አንቺ ያንቺን ሰማሽ? አይ እሱ ነው የሚሰማው። እሱ ፐርስፔክቲቭ ነው አይደል? እኔ ይጠቀኛል እኔ የሚጠቅመኝ ነገር ነው ለኔ የሚያደርጋለ ያ ሰውን የሚጎዳኝ ከሆነ በሆነ አይነት መንገድ መጀመሪያ ለስማማኝ ይሞክራል በጣም ለክ ሂዶ ግን የሚጎዳኝ ነገር የመጣ ነገር ከሆነ አይ ቢጠቅምሽ ነው አይ እኔ ጥያቄ ልጠቃት አንቺና ቦይፍሬንድሽ ቤስት ፍሬንድሽና ቦይፍሬንድሽ ተዋወቃሉ? አዎ ኦኬ ስትጣሉ ወይ የሆነ ነገር ሃፕን ሲያረክ
بيست فريندش ምን አይነት ሪአክሽን ያለው የማስታረቅ ነገር ነው ወይስ ደሞ አንቺ ይሄን ማረግ የለብሽም ወይ አንተን ይሄን ማረግ የለብህም ነው የሚለው ምን አይነት እንትን ያስጣል ሁላችንም ይላል ማለት መጨረሻ ላይ ግን እኔን ነው መስማት ያለበት እኔን ሰማኝ ኦኬ ላንቺ ነው የሚያገዘው ኦኬ ይሄ ማለት ይሄ እኮ ጓደኛ አይደለም ሰፖርተር ነው ዝም ብሎ የእርሷን ሐሳብ ትራሽ የሚሆን መልካም ዝም ብሎ ነው የሚደግፈው ማለት ይሄ ለማመንም ከባድ ነው ለማመን በጣም ከባድ ነው ይቀርታል ለተው አንድ ነገር ልንገራችሁ ይሄ ሪያሊቲ ነው በኔ ይቅርታ አድርጉልኝ ቤትኛውም ወይ አንተ ቤስት ፍሬንድ ነው ብለህ ያልከው ሰውዬ ስፔሻሊ ተቃራኒ ጾታ ከሆነ ላንተም ይወግን ከሆነ እሱ ወደሱ ልንመጣልሽ ነው አሁን እየጠየቅንሽኛ ምንድነው መሰለሽ ለምሳሌ አንድ ሴት ልጅ best friend የሚባል ነገርና boyfriend የሚባል ነገር አለ አይደል? best friend የሚባለው ነገር ያስፈልጋል ወይ? ነው ጥያቄው። አዎ ያስፈልጋል። ምንም ችግር የለውም ነው ያንቺ። so በዚህ ነገር ላይ የሄድሽውን ሂደት ይሄ ነው። ምንድነው ለዚህ ነው የጠየቅኩሽ? ስትጣሉ ቤትኛው ወይ አንቺ ትክክል እንኳን ባትሆኚ ወደ አንቺ ነው የሚያመዝነው። ይሄን መልሰሻል። so ወደ አንቺ ያመዘነ ማለት ይሄ ሰውዬ አላማለው ፍቅር አለው ማለት ነው ካንቺ ጋር። ግን ይኸውልህ እሷ አለም ምክንያቱም ለመሰለሽ በትክክለኛው ወይ አንድ ነገር ልንገርሽ አባትሽ ወይም ወንድምሽ ወይም ደሞ እህትሽ ወይ ደሞ somebody ካንቺ ወይ ወይ ይቅርታ አድርጉልኝ ፖዝ ላድርገውና ኦኬ እሷ ቦይፍሬንድ አላት የእሷ ጓደኛ ገርልፍሬንድ ከሌለው ዋይ ዋይ ቶርቸር አቲ በጣም ከባድ ቶርቸር ነው የሚሆነው እሱም ገርልፍሬንድ ኖሮትና ሁለቱ ጓደኛ ከሆኑ ኢትስ ፋይን ችግር የለውም እሱ ገርልፍሬንድ ሳይኖር እሷ ቦይፍሬንድ ኖራት እሱ ሄዶ ችግር ሰሚ የሚሆን ከሆነ ግን ዋይ ሃወይ ምን ነው ሃወይ ትግል ብትቀላቀል አይሻለም የሆነ ምናምን ችግር ያለበት ሀገር ነው ተዋጊ ብትሆን ይሻላል አንቺ ጋር በጣም ቅርብሽ ሆነ ይሄ ከሌላ ነገር ጋር ግንኙነት የለሰው ከሆነ ትክክለኛው መንገድ ነው የሚያሳይሽ ሌላ ጉዳይ ካለው ግን ከፈለገ ግን አይነግርሽም እኔ ሆነ ጥያቄ ልጠቃለሁ ከኤክስ ቦይፍሬንድሽ ጋር ያለሽ ሆነ ሰነሽ እንድትመልሽ ልንፈልገው ምንድነው ኤክስ ቦይፍሬንድሽ he was happy based in that you gardeners he was happy the way he showed you and everything he was happy he was happy ስራት እንደናነት ወንድ ነው ማለት አይ ራስ ፐርስፔክቲቭ ነው አትግ ምንም ማለት አይቻለሁ አይደል ማለት ራስ ከና ታምነው ማለት ብዬ ነው ማሰብ እኔ አሁን ይሄ ያለኝ አመለካከት ነው አይደል አው አንዴ ነው ሁሉም የራሱ ፐርስፔክቲቭ አለ እኔ እስካለሁ ኦ ሺት ማይ አው አንዴ ነው ሁሉም የራሱ ፐርስፔክቲቭ አለ እኔ እስካየሁት ባጃነነ ቤስት ፍሬንድ የለኝም ግን ፍሬንዶች አሉ ሴት ፍሬንዶች አሁን በሷ ጋርም ስመጣ ደግሞ እሷ መጠየቅ የምፈልጋቸው ነገሮች አሉ በጣም ቤስት ፍሬንድ የምትዩ ሰውዬ ላይክ አንቺ ሴት ነሽ ባሻረ በምን ቼክ ወንድ ልጅ ይከብደዋል ብዙ ጊዜ የሆነ ቀን ሳክረሽ የሆነ ነገር ደክሞሽ የሆነ ነገር ተሰምቶሽ ና በቃ ብቻዬን ነኝ ዛሬ እና አንተ ጋር መሆን እፈልጋለሁ ብለሽ ያ ወንድ ጠጥተሽ አሚመለሰልሽ ማለት በጣም ከባድ አብዛኛው ጊዜ ፈኛ ራይት አጣተሽ ማይት ሻልሽ እንደዚህ አይጓደኛ የውነት በቃ ያ ሰው ፍላጎት ካለው የዛ ሰዓት ነው ፍላጎቱን የሚያወጣ ወነቱን ለማናገር አንድ ደሞ ሰዎች አሉ ወነት ነው ከሆነ ደግሞ አንድ ሰዎች ደሞ አሉ አስተኛታለ ይሄ ነገር ብዙ አዘ ማጆሪቲ ወንድም ሴት ቤስት ፍሬንድ ሚ ቤስት ቱ ማች ፍሬንድ ሚ ባለው ነገር አልደግፈው አሁን ማብራቹ ናቸው 10 አመት ምንም በማላቸው የተፈጠረ ችግር የለም አሁን እርግጠኛ ነኝ አዲስ ታይም ብደውልለትና የሆነ ወይ ሰክራለው የሆነ ነገር ሆኛለው እና ፈልጋለው ሰዓት ማለት ይመጣ ምን ምን ይመስልሻል ለምሳሌ እኮ ለምሳሌ አሁን የሆነ ወጣ ያለ ፊሊንግ ሴክሹአሊ የሆነ ፊሊንግ አለ በቃና እንድትመጣ ፈልጋለሁ ያልነገርኩ ነገር አለ እቺሊ ሲያንቀለቀላት በጊዜ መልሱን መለሳ ማንንም ዞር ብሎ ያያት አይደለም ሙሉ ጫዋታው ያለው አብዚ መልስ ወፍ የለም ቶሎ አያስፈልግም ማለት በቃ ንቂው ተብላለ ነው ደብቅ ነገር አለ አከና ብቲ ምን ሊል የሚችል ይመስላል ለምን የቶ ና በላው ታርታ ደርሳ ደሮ አው እየተመቀመች ወይ ነው አምናም ለጥብላ ዘፍኖ ነው ይሰማች ቀስከዛሪ ገና ሳጨርሰው ሸርሞ አወራል ሰርቪስ ነው አልቋ ሳጨርሰው ቦክሰር ከነሱ
ገና አሳብ ነገር ነገር አለ የለም ሲሪየስሊ አይ የሱ አክሽን ምን ይሆናል ብለሽ ትገምቻለሽ አንቺ እንደዛ ያላስብ አጥቶሽ እንፈተና አልጋሽ ላይ እንደዚህ ወስደ ያስተኛል ቻሌንጅ እንፈተና ቻሌንጅ አረ ቻሌንጅ እኔ ቻሌንጅ ሰልችኛል አይደለም አረ ቻሌንጅ አለ ስማ ምን እንደነርፍ ልጅ ትረ best friend one day one best friend you know me kal felgem bilish kanay gauni felgem bilish kala kom chal kasu may belti negal lenor chal gen may goday neger kone kan alam kala menat ko ndet no kaza bala mi kettelo like chirash magbat no nji meto boyfriend ran no meto yallebat metet mi kedaw no mi waru man no mi waru alama men sayon best friend ran arle male hulle su maman allebet gebahalle awun ko ke sira balderawon gon logon office ketsetacho baka set kalonech legatiu sira amna lilat ko yene geta በፍየል ዘመን በጋቱን ይባላል የኔ ጌታ አንድ ነገር ልንገር ከዚህ ከዚህ ሾ ቢመጨኝ አንደኛ አሌክስ አሁን በቦይፍሬንድሽ እና ቤስት ፍሬንድሽ አሉ ቦይፍሬንድሽ በምን አይነት ፕሮቶኮል ነው አንቺን የሚያቀሽ እንዳለ ከዚህ ከዚህ አጣጫ የሚመጣው እንዳ ጥያቄ እንዳለ ወታደራዊ ሙሉ ወጣ ቦይፍሬንድ በምን አይነት አለባበስ በምን አይነት አዋዋል ምናምን ነው የሚያቀሽ ቦይፍሬንድሽ አቤት ማ ቶፒክ ያረግሻል? አዎ። በኖርማል በቢጃማ በሽቲ በመናም ቤስት ፍሬንድስ በጣበት ማለት ስለዚህ ቤስት ፍሬንድሽ ዘንጠሽ የሚያገኝሽ ከሆነ እንዴት ነው አንቺ ለፍላጎት ለሰድር ማይችለው?
እኔ ጋር ሜይ ስላል እንደዛ ነገር ስላልደረሰብኝ ሊሆን ይችላል ማለት ነው። Boyfriend is okay. Then Nichi, what Anchi Mitamu? Boyfriend is not. No, I don't. Boyfriend is not. And I'm Nesta Kabilisian or snow. But then Nichim, but then Nichim, yes, soonish, I'm Nesian or snow. Best friend is skin, lapsish, I'm rubbish, then Nitash, Totak, a bitash, Buzubotach, and that's it, Gordon, yes, you're such an Adela Megash. Slazy in this no, he's a life Alex Mitchell. I felt. He is one, bro. كزيت قالش ان بيست فريند عندك كوند قالتو بيست فريند شلون مال نو اشات عندك بيست فريند لانشي مندن وانت من متادرك مال من سيت عندك مثال ماكياتو نو يتطو كذا سوا شيغرو انت ورالك تجي مسكين سيت ناوند عند عينك مال لني بيست فريند مال سيت غار متارجون وند غار مال صوتو عند عينك بيلياي مال سو بيست فريند لانشي وند من عينك I'm not sure if you're a best friend.
ገብቼ ስጋ ሻወር ብታጠብ አብረ ብታኝ አይኑን ደም የሆነ ነገር እንደምፈልግ ነው። አዎ እሄ ወንድ ልጅ ነው ገብቼ አይደለ ያመረኝ ነው። እኔ ለጥቼ ቦይፍሬንድ የመጣው ፒክ ከሚያርግ እሱ ፒክ አያችሁ ወንድ እንዴት እንደሚጠቀሙ ቤስት ፍሬንድ የነሱ ቆሻሻ ደርቲ ስራ የሚሰራው እንዳለ እሱ ነው። የነሱ ችግር የሚሰማው እሱ ነው። መኪና የሚያደርሰው እሱ ነው። ቦይፍሬንዱ እንደያይ ማማ ባክ ነገር እንደምታረገው ማለት ምን አይነት ትራሽ ሰው ነው? የሰከረ ሰው አመላላሽ ናት ወይኔ። እንደዚህ አይነት ሰው ካለ በጣም ነው ያሳዝነው ነው። እንደውም ና ጀርበን ሽንት ነው ያሸጣለ ቤስ ፍሬንድ ሊሆናችሁም ይያልሽ ነው። አሁን አንቺ እያልኩሽ አይደለም እያልሽ ነው። እርመል ይያልሽ ነው። እኛ መለካ ስለሆነናችሁ ይሳሳባል። ይሄኛ መለካ ይሆን ነው። አብረሽ መተኛት አብረሽ መታጠብ ለኔ ግን ስለዚህ መለሽልን እኮ አይሆንም አልሽ። አንቺ እኮ አይሆንም ይያልሽ ነው። አይሆንም አልሽ። ይሄ በዚህ መንገድ እኮ ጥያቄን መልስ አብረሽ ትታጠቢ አብረሽ። ስለዚህ አንቺ ቤስት ጓደኛ ያስፈልግሽ ማለቀ። ያ ጋይስ የዛሬ ቪዲዮ ይሄን መስል ነበር። ይሄ ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ አድርጉ። በጣም ጆይ አርጊው ነበር እናንተም ኢንጆይ አርጋችሁታል ያስባለሁ። ቤስት ፍሬንድ ቆሻሻ ወረኛው ሸታም ልክም ቦይ ገበሬ ፋራ ልክም ቦይ ወይኔ ጉዴ ፈላ።